كأسر ورات بفيت كمسرق حررجيزون وتورا سنشلو بأوروميا كلل يمايا كتما أستدادر تبلويت واقرو يمايا كتما بركة تايكونوميوي أك ميارلو كتما سلمونو يا كتما أستدادر ويقلزال بالفوت سدست وراتم يا كاباويوناكم ودو تيتي ميك أيرو يمقب واستناني ميرقا قطونا يسرا دلوچني ميفت روس روش مسراتا چوي تقلز أسيهون يبقى مسنو سنديلمات وان نيانو تبلوال إهم كزيك أدن بسنديلمات ماي تاوكون يا كاباويونير شالمات يك أيرا هونيتان يفتر مهونو تقلزوال بزوغيزي أتقلتي برزي ميتا ወደ ጅጅጋም ለአራሚያ ዩኒቨርሲቲም ለድሬዳዋ ዩኒቨርሲቲም ለሐረሪም እንደገና ደግሞ ለድሬዳዋም በብዛት አተክልት ነበር የሚቀርበው የተለያየው አተክልቶችን ነበር በክላስተር የሚያለማው መንግስት በቀየሰው ስትራቴጂ መሰረት የበጋ ስንዴን ማምረት አለብን ብሎ ገብረው ይሄ እዚህ የምታዩበት ቦታ ከዚህም በፊት ስንዴም ተዘርቶ ያቀርብ በበጋ የስንዴ ልማት 3 ክፍለ ከተሞች በስሩ ያሉት ከተማው በአማካኝ በየክፍለ ከተማው እስከ 250 ገበሬዎችን የሚያሳትፍ የስንዴ የክላስተር ልማት እየተከወነ ነው ያለ ሲሆን ከዚህም ጥሩ የምርት ውጤት ይጠበቃል ብሏል። እኛ የዘራነው ሄክታር 400 ሄክታር ነው። ከ400 ሄክታር ወደ 12000 ኩንታል እናገኛለን ብለን ነው የምንጠብቀው በትንሹ። ስለዚህ አሁን ደግሞ ደና ፐርፎርማንስ ላይ ነው ያለው እንደነምታዩት በዚህም ላይ ደግሞ ጊዜውን ጠብቀን ነው ዘንድሮ የዘራነው። ከዝናብ ስርም የበጋ ስንዴ ለምሳሌ የበልግ ዝናብ ከመምጣቱ በፊት እንዲደርስ ብለን ነው በጥቅምት ውስጥ ነው የዘራነው። ከከተማዋ 37000 ሄክታር መሬት 19000 ሄክታሩ ለእርሻ የሚሆን መሬት መሆኑን የሚገልጸው የከተማ አስተዳደሩ ከዚህ ውስጥ 5000 ሄክታሩን ወደ አትክልትና ፍራፍሬ ልማት ስራ ማስገባት ተችሏል ተብሏል። በጓሮ ማድ ሙሉ ማድ በሚል ምግቤን ከጓሮ በሚል በከተማ በትንንሽዬ መሬት ውስጥ ብዙ የአትክልት ስራዎችን የተሰራበታል። ኤክስፖርት እስከ ማድረግ ደረጃ የተለያዩ ቪጂቴብሎች በአመት 3 ጊዜ የከርሰ ምድርን ውሃ በመጠቀም ገበሬዎቹ የሚያመርቱና ወደ ድሬዳዋም ወደ ሶማሌ ሳይቀር የሚላክበትና የምግብ ዋስትናን የምናረጋግጥበት ብዙ የልማት ስራዎች እየተሰሩ እንዳሉ ነው። ከዚህ ባለፈ በእንስሳት ልማት በ495 አደረጃጀቶች በተለይም በዶሮና በወተት ምርት የማያን ከተማና የአጎራባች አካባቢዎችን የገበያ ሁኔታ ማረጋጋት ያስቻሉ ስራዎች ተሰርተዋል ነው የተባለው። ከተማችን ወደ 300 የዶሮ ክላስተር አቀደም እስካሁን 220 በላይ ክላስተሮች ሰርተናል። ወደ 900 ሺህ የሚሆኑ ዶሮዎች መራባት የተጀመሩበት ሁኔታ ላይ ነው ያለው። በዚሁ ተመሳሳይ ለወተት እርባታ የሚሆኑ 100 ክላስተር አቅደን ከዛ ውስጥ ኦልሞስት 90%ን ክንውል ላይ ነው ያለ ነው። ወተት ከብቶች በኩል ያለው እንትን ከዚህም በፊት እዚህ አካባቢ ላይ 1 ሊትር ወተት 100 ብር ነበር የሚሸጠው። ይሄ የክላስተር ስራ ወይ ደግሞ የኢኒሼቲቭ ስራ ከመጣ በኋላ ግን 70 ብርና 80 ብር እየተሸጠ ነው። አሁን በዚህ አካባቢ ላይ ገበያን በማረጋጋትም በኩል ብዙ ስራዎችን ሰርቷል። እንቁላልም በተመለከተው ከዚህም በፊት 15 እና 13 ብር የሚሸጠው በአሁኑ ጊዜ 8 ብር ነው እዚህ የሚሸጠው። የገበያ ትስስሩንም ከዩኒቨርሲቲዎች ጋር እንደገና ደግሞ ከሐረሪ ክልልም ጋር እየሰራን ነው ያለ ነው። ለወደፊቱ ፋብሪካ ተቋቁሞ የብስኩት ፋብሪካ ተቋቁሞ እንቁላሉን ካልወሰደ እንቁላሉም ራሱ ብዙ ሆኖ ከገበሬውም ከተጠቃሙ ይተርፋል ብለን ነው የምናስበው። ይህም የስራ እድል ፈጠራን ለማስፋት የህብረተሰቡን ያኗኗር ዘይቤ ለማሻሻል እና ኢኮኖሚያዊ ድጋፎችን ለማድረግ አስችሏል ተብሏል። በፊት ምንም ስራ አልነበረንም፣ ተቀምጠን ነበር የምንውለው። አሁን ይህንን ስራ እየሰራን ገቢ በማግኘታችን በጣም ደስ ብሎናል። ወደፊት ከዚህ በላይ አስፋፍተን ለመስራት እናስባለን። ሌላ ቦታ የተሰራ ቤት አለን። እዚያም ላሞችን ለማስገባትና በሰፊ መስራት እቅዳለን። ከቢራፊ ዱዳፋመሌ ሆሪና ቁዳፍ እትያዳ ጅሬቹ እኛ መሬት የወሰን 30 ሄክታር የሚሆን ነው። እዚህ መሬት ላይ ከዚህ በፊት የነበረው ምንም አይሰራበትም። ውሃ ነው እንጂ እዚህ የሚቀመጠው ሌላ ስራ አይሰራም። እንግዲህ አንዳንድ አታክልቶች ብቻ ነው። ስለዚ እኛ የምንኖረው በቃ የተለያየ ቦታ ምናምን ስለሆነ ይህን መሬት ላይ ብንሰራ እንዴት ነው ብለን ተደራጅተን እዚህም መሬት ወስድን 30 ሄክታር ይኸው ስንዴ ዘርተናል። በከተማዋ የተሰሩ ባሉ የልማት ስራዎች በአጠቃላይ ለ3500 ወጣቶች የስራ እድል መፍጠር መቻሉ ተገልጿል።